الحمد لله الذي جعل الإسلام دين الرحمة والرأفة، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدًا عبد الله ورسوله، صلى الله وسلم عليه وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. ባለፈው ደርሳችን ስለ አማና ነበር ያቀረብነው። የዛሬው ደርስ ስለ ራህማ መተዛዘን ወይንም እዝነት የሚል ይሆናል። ኢንሻአላህ ካለ እንድትከታተሉን ጋብዛለሁ። አርራህማ ምን አኽላቅል ሙስሊም። እዝነት ማለት የሙስሊም ስነ ምግባር ነው። አርራህመቱ ምን ሲፋትላህ ያአላህ ባህሪ ነው። فهو الرحمن الرحيم ሩህሩህን አዛኝ አላህ ነው። ወምን اخلاق المؤمن የሙእሚንም ደሞ ስነ ምግባር ነው ባህሪ ነው። قال تعالى اشداء على الكفار رحماء بينهم بكفر لا يتنكرای ሆናሉ በመሐላቸው ግን የምትተዛዘኑ ናቸው አለ አላህ የሙእሚኖችን ባህሪ ሲናገር። ويقول النبي صلى الله عليه وسلم مثل المؤمنين في توادهم مؤمنوች በመዋደዳቸው አለ الرسول صلى الله عليه وسلم وتراحمهم በመተዛዘናቸው وتعاطفهم كمثل الجسد الواحد اذا اشتكى منه عضو تداعى له سائر الجسد بالسحر والهمة عندي تأكل مالت سيامات هلوم أكل ياموال لك مساليو يا مؤمنوش عند الزهنو عندو كاممو كتشقر كازنا هلوم ليازني قبوال مالتو. وقال جل جلاله ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون የኔ እዝነት ሁሉንም ነገር የሰፋች ናት አለ። ለሚያወጡ በኔ መንገድ ወጪ ለሚያደርጉ ሰዎች እቺን እዝነት አደርጋታለሁ አለ። አላህ ይስተን በኔ መንገድ بخير ነገር በዲን في سبيل الله لدعوة لدين لخير سرا لمساكين لأيتام ሚያዝኑና ወጪ ሚያደርጉ ሰዎች እዝነቴን አደርጋታለሁ አለ። ዘካቸውን ለሚሰጡ ሰዎች ሙጽዋታቸው ማለት ነው። በአመት ትንሽ ነገር ናት አላህ የሚፈልገው በመቶ ሁለት ከአምሳ ናት። ያለችን ንዕማ አማና ነው ያስቀመጠብን። ይህንን አማናችን መወጣት ያስፈልጋል። ወለዚነሁም ቢአያትና ዩእሚኑን በእኛ አያት እነዛ የሚያምኑት ናቸው አለ። አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ረአ ኢምራአተን ፊል ኡሰር ترضع ولدها بشوق عندت سيت بغغت لجوان مالت مركنيوچ محل متطابا سيتن اغنيو نصانوان مالتنا باذنت. فقال لاصحابه اترون هذه المراه اتشن سيت اياچوات قالوا لاصحابچو رسول طارحه ولدها في النار لجوان بسات لا يمتطي لمسلاچوال قالوا قالوا لا والله بلوا علواتهم والله اتتئلم يچالچم انكون قالوا يا ما طالت تشلم قال وهي تقدر على الا تطرحه. فقال والله لله ارحم بعباده من هذه المرأة بولدها قالوا اتش سيت لهسان لجوا كمتازنو بلاي الله لباريا وعزينو. ففي الحديث الصحيح يقول النبي صلى الله عليه وسلم جعل الله الرحمة مئة جزء إذنة الله متوك في الأدرق الله تعالى صحيح بونا حديث النبي صلى الله عليه وسلم. فأمسك عنده 99 جزءا زتنا زتن كمتو وسترسو زند أدرقوتال አንዷን ብቻ ነው ዱንያ ላይ ለሰው ልጅ ያወረደው አሉ። وانزل في الارض جزءا واحدا كما توست አንዷን ረህመት ብቻ ነው ያወረደው እቺ ዝናብ ናት።
እንስሳውም የሰው ልጅም ሁሉም ነገር እጽዋቱም ህዙ ህይወት ምዘራው በዚች በአላህ እዝነት በዚች ረህመት በዚች ዝናብ ነው ሱብሃንአላህ በዚች በአላህ እዝነት ነው በአላህ ረህመት ነው ልጅ እንዳትረክተው በእዝነት ማለት ነው ጉያዋ ስር ሲገባ ምትጠነቀቀው እናት ማለት ነው እንስሳቶች ለልጃቸው ጥንቃቄ የሚያረጉትና የሚያነሱት ከእዝነት የተነሳ ነው ይላሉ يتراحم الخلق حتى ترفع الفرس حافرها عن ولدها خشية أن تصيبه وقصات القلوب بعيدون عن رحمة الله قلبات شوية درق سواجك الله رحمة يراقونات شو إذنات يلشي هونو سواج الله يتبكن شكاني النت بنيا لبلاي بنيا قلبلاي كم كسات الله يتبكن الله ياريكن كشكاني الله ياريكن وإن أبعد القلوب من الله القلب القاسي كالله يراك كرحمة يراك كإذنة يراك لب مالت يدرك أن يشكن لبنو شكاني هون لبنو يقول النبي صلى الله عليه وسلم لا تنزع الرحمة من شقي إذنتك الدل بسبهون سو إن جئت اللي يمالو ከአላህ ዘንድ እድል የለሽ የሆነ ሰው ነው ከረህመቱ የራቀ ሰው ነው ከአላህ እድል የራቀ ሰው ነው እዝነት ምሪቀው አለ አላህ ይጠብቀን ወነብዩና ቁድወቱን አለ الرحማ ነብያችን ሰለላሁ ዐለይሂ ወሰለም በእዝነት ምሳሌ ናቸው وقال له جل ذكره بالمؤمنين رؤوف الرحيم በሙእሚኖች ላይ ሩህሩህና አዛኝ ነህ አላቸው فبما رحمة من الله لنت لهم ከአላህ ባገኘሃት እዝነት ነው ለዘብተኛ የሆንከላቸው ለሰዎች አዛኝ ሩህሩ የሆንከላቸው አላቸው አላህ ሱብሃነሁ ሊንተ ለሁ ፈቢማ ረህመት ሚንላህ ወለው ኩንተ ፈዘን ገሊዝ አልቀልብ ጨካኝ ብትሆን ኖሮ ልበደረቅ ብትሆን ኖሮ ለንፈዱ ሚን ሐውሊክ ከዙሪያ ይሸሹ ነበረ ሰዎች አላቸው يريكو نبرا فهو رحمة من الله سبحانه نبيو كالله يتلا كل رحمتنا جو الله من على وما أرسلناك إلا رحمة للعالمين إذنة أرغننجي العالم رحمة أدرغننجي الله كنهم مالا جو ولذلك يدعو لأعدائه بقوله اللهم اهد قومي فإنهم لا يعلمون ያአላህ ሰዎችን ጥሩን መንገድ አሳያቸው ቀናውን መንገድ ምራቸው አሳውቃቸው ስለማያውቁ ነው የሚያስቀይሙኝ ብለው ነበር ዱዓ ያደረጉት ለጠላቶቻቸው ረህመት በመሆናቸው ማለት ነው ረህመት ባይሆኑ ኖሮ ለምን አየኝ ብሎ ነው ሰው ለምን እችን ምላስ ተናገረኝ ስንት አዛ ነበር ስንት ወርጅብኝ ስንት ኢዛ ነበር የደረሰው ታሪክ ላይ እናቃለን የረሱልን ታሪክ ማለት ነው እኛም ባህሪያችን በጣም ደካማ ከመሆናችን የተነሳ ሰው ለምን አየኝ ለምን ተናገረኝ ብለን ነው ብዙ ርጅብኝ ውስጥ ምን ገባው ማለት ነው ምላሽ ለመስጠት ምን እናሳውና ምን ፍጨረጨረው አላህ ቀልባችን ላይ ረህማ አኽላቅ ስነ ምግባር አላህ ያስቀምጠው ሰብርን አላህ ያስቀምጠው ስለዚህ ረሱል ይሄን አህል ነበር አኽላቃቸው ማለት ነው አዛ ላረጋቸው ሰው ስንት ነገር ላደረሰባቸው ሰው አዳ ጣላት ማለት ነው ዱዓ አደረጉ ወደ حق መንገድ ወደ ተውሂድ ወደ لا اله الا الله انت مراچو يا الله ነው ያሉት አጥፋቸው ብለው አላሉ ስለዚህ التراحم ይሄ እዝነት ይሄ ረህማ ቀላል ነገር አይደለም ቀላል ስነ ምግባር አይደለም መተዛዘን ያስፈልገናል ለሰዎች ማዘን ያስፈልጋል በተለይም ባሁን ወቅት ሙሲባ በደረሰበት ወቅት ለዛ ለደረሰበት ሰው ችግር ላለበት ሰው ላዘነው ሰው ማስታወስ ማዘን ከልብ ማዘን ያቅማችንን ማድረግ ታሞ ከሆነ ማሳከም አጥቶ ከሆነ የሚበላው አጥቶ ከሆነ መስጠት
የታረዘ ከሆነ ማልበስ የተጠማ ከሆነ ማጠጣት ችግሩን ማየት ትልቅ አጅር ያለው ስራ ማለት ሰውየው የቸገረውን ነገር ማድረግ ነው አጅሩ ትልቅ የሚሆነው ጠይቆና አይቶ ምንድነው የቸገረህ ብሎ ማድረግ ይሄ ነው አላህ ዘንድ ትልቅ የሚሆነው ምንድነው ይሄ ረህማ መተዛዘን ፋይዳው ምንድነው ለኛ ለማህበራዊ ለህይወታችን ለዚች ግዛዊ አጭር ህይወት አምንና استقرار ይሰጠናል ሰላምና ደህንነት በዚህ በመተዛዘናችን ሰበብ አላህ ያስቀምጣልኛ ላይ ሰላምን ይሰጣል መረጋጋትን ይሰጣል ጡማአኒናና ራሃ ይሰጠናል የሌለውን በረከት አላህ ያወርዳል ኒዕማችንን ይጠብቃል ሱብሃንአላህ ጭካኔ ካለ ኒዕማችን እንዲጠፋ ነው አላህ የሚያደርገው ሱብሃን እንዲወሰድ ያደርገዋል እንዲሰረቅ ያደርገዋል እንዲፈርስና እንዲጠፋ እንዲሞት ያደርገዋል ምን ኮራበት የነበረው ኒዕማ ሁላ ማለት ነው በእኛ ጭካኔ መጥፎ ስነ ምግባር ሰበብ ማለት ነው አላህ ይጠብቀን ስለዚህ ኒዕማችን እንዲጠበቅ መተዛዘን ያስፈልጋል ያቅማችንን አላህ የቀልባችንን ያቃል አቅማችንን አላህ ያቃል ያቅምህን አድርግ ነው ያለው ካቅም በላይ የሚያዘን የሚጠይቀን ነገር አላህ በፍጹም የለም ያቅምህን እዘን ያቅምህን አድርግ ያቅማችንን መወጣት ማድረግ ያስፈልገናል ሌላ ቢያቅተን ማለት ነው ካቅም በላይ አልጠየቀንም አላህ لا يكلف الله نفسا الا وسعها ስለዚህ በጭካኔ በጉልበት በመጥፎ ስነ ምግባርና ባህሪ በልብ ደረቅነት ማለት ነው ምናገኘው ውጤት ምንድነው ሱብሃንአላህ ይያየን ነው ዓለም ላይ ይሄው በላያችን ላይ አሁን ምደርሰው ሙሲባና በላ በእኛ ረህማ ማጣት እኮ ነው ሌላ ማዕና ሌላ ምክንያት እንዳይመስለን መተዛዘን በማጣት ነው خراب ነው ውድመት ነው ምደርሰው በእኛ ላይ አሁን እየደረሰ ነው ያለው ሱብሃንአላህ አውፍ አላህ እንዲለን ተውባ አድርገን ወደ መተዛዘን ውስጥ መግባት ያስፈልገናል ውድመትና خراب ነው ደማር ነው ፍትና ላይ በላ ላይ በላ አዛብ ላይ አዛብ ነው የሚጨመረው እኛ ካልተቀየርን ማለት ነው አላህ የሚቀይረው ነገር በፍጹም የለም ان الله لا يغير ما بقوم حتى يغيروا ما بانفسهم ايه ነው አላህ እንድንለወጥ ይፈልጋል እንድንቀየር ይፈልጋል ወዴት ወደ ጥሩ ስነ ምግባር ወደ መተዛዘን ወደ ረህማ ወደ መተጋገዝ እንድንገባ ይፈልጋል ራሳችንን ቀይረን ስንገኝ ከልብ ማለት ተውባ አርገን አላህን ፈርተን ባህሪያችንን ቀይረን ስንገኝ አላህ ሱብሃነሁ ወተዓላ ለኛ ይቀይራል ማለት ነው ያለንበትን በላእና አዛብ ያነሳል ያዝናል ሱብሃንአላህ ምንድነው የሚለው ለዚህም ብትራሁም ትርፈዑል በላ በመተዛዘን በላእና ሙሲባ አላህ ያነሳል አዛባችን አላህ ያነሳዋል ረህማና መተዛዘን በመተውስ ምንድነው የሚመጣው መላ ይርሐም መላ ይርሐም ላ ይርሐም የማያዝን ሰው አይታዘንለትም ብሎ አረሱል ሰለላሁ ዐለይሂ ወሰለም አላህ አያዝንለትም ማታዝን ከሆነ አላዝንልህም ትቻለው ነው የሚለው አላህ ሱብሃነሁ ወተዓላ የሐዲስ የሚያሳይ ስለዚህ አህበቲ ፊላህ ወንድሞቼና እህቶቼ አባቶቼና እናቶቼ መተዛዘን ያስፈልጋል በተለይም ባሁኑ ሰዓት ባለንበት ሰዓት ስንቱ ነው እዝነት የሚያስፈልገው ተስፋ ቆርጦ ያለ ታሞ ያለ ርዝቁን አጥቶ ስራውን ተበላሽቶበት ያለ ስንት ሊታዘንለት የሚገባ ሰው አለ ባሁኑ ሰዓት ቤተሰባችን አለ ጎረቤት አለ ሱብሃንአላህ ሙእሚን ወንድሞቻችን አሉ የሰው ልጆች አሉ እንስሳቶች አሉ ማዘን መተዛዘን ያስፈልጋል አላህ ረህመቱን አውርዶ ይሄንን በላ እንዲያነሳልን ማለት ነው አራሂሙን ይርሐሙሁም الرحمن አዛኞች ረህማን የሆነው ጌታ አዛኝ የሆነው ጌታ ያዝንላቸዋል አው كما قال الرسول صلى الله عليه وسلم ان ترحم ان نرحم الفقراء والمساكين ደሆችን ምስኪኖችን የቲሞችን ልናዝንላቸው ይገባል والمرضى በሽተኞች ልናዝንላቸው ይገባል الحمد لله ልንል ይገባል እኛ ደሞ ከኛ በታች ያሉትን አይተን አላህን ማመስገን ያስፈልጋል ሙሉ አካል ያጡትን አይተን አፍያ የሌላቸውን አይተን አላህን አመስግነነው ኒዕማውን አውቀን እንድንጠበቅልን ማወቅና ማመስገን ያስፈልጋል ከልብም ሆነ በተግባር ማለት ነው
ከዛ ደግሞ ሌሎች እዝነት የሚያስፈልጋቸው ያው ሰርተህ ታገኛለህ ነው። እዘን አዝንልሃለሁ፣ ስጥ ይሰጥሃለሁ፣ ለኸይር አውጣ ገንዘብህን ያለችህን በአቅምህ ለስሜትና ለሸሃዋት ለሰይጣናዊ መንፈስና ተግባር ከምታወጣት ለማላአኒ ከምታወጣት አዛብ አለበት ማለት ነው። ይሄ ወጪ ለመሳኪንና ለየቲም አላህ ባዘዘው መሰረት ያዋልከው ከሆነ አማናህን ተወጥተሃል፣ አዝንልሃለሁ፣ ተጠያቂነትም የለብህም። ለኸይርና ለዳዕዋ ለመስፋፊያ ብለህ ያቅምህን ያለችህን ዱንያህን አላህ የሰጠህን አማና አስበህና ነይተህ በኢማንና በእሕትሳብ ያዋልከው ከሆነ አጅሩ ትልቅ ሆኖ አላህ ዘንድ ታገኘዋለህ። ስለዚህ አላህ የሰጠን አማና በቦታው ልናውለው ይገባል። ምን ላይ ነው ማዋል አለብን? ይዞብናል እኮ ነፍስያና ሸይጣን ይዞብናል። ለስሜት ማውጣት ደስ ነው ሚላት ነፍስያና ሸይጣን ያስደስተናል። ለኸይር ቦታ ላይ መዋል ያለብን የት ጋር እንደሆነ ሸፍኖ ሂጃብ አድርጎ ይዛል ማለት ነው። በሰማነው አላህ ረሱል በተናገሩት ላይ እዚህ ላይ አውለው፣ ይሄ አማና ነው፣ ተወጣ፣ እዘን፣ ለእኔ ብለህ አውጣ፣ ስጥ፣ ይሰጥሃለሁ ነው አላህ። እዘን ያዝንልሃለሁ፣ አድርግ፣ አድርግልሃለሁ፣ ሰበብ አድርጎ ነው አላህ የተወን ማለት ነው። ስታረግ አደርግልሃለሁ ነው ያለው። ስለዚህ ይህን ሰበብ መተው የለብንም። ደካሞች ለደካሞች ለአባቶቻችን ጉልበት ላነሳቸው አባቶች ለእናቶች ማዘን፣ ለልጆቻችን ማዘን ያስፈልጋል። እዝነት ወለአቃሪብ ለዘመዶቻችንም ማዘን ያስፈልጋል። ለጎረቤቶቻችን ተዛዝነን ተከባብረን መኖር ያስፈልጋል። ወናስ ለሰዎች ማዘን ያስፈልጋል። ወልመክሉቅ ለፍጡራን ማዘን ለእንስሳዎች ማዘን ያስፈልገናል። ነቢዩ ጋር አንድ ሰው መጣና ልቤ በጣም ደረቀችብኝ ምን ላርግ አላቸው። فقال له رسول الله صلى الله عليه وسلم اذا اردت ان يلين قلبك ልብህ እንዲራራ ማለት ነው እንዲለሰልስ አዛኝ እንዲሆን ከፈለክ فاطعم المسكين ምስኪኖችን አብላ አሉት። وامسح راس اليتيم የቲምን ራስ ማበስ ያስፈልግሃል አሉት። ይሄ እዝነትንና ረህማን ቀልባችን ላይ አላህ ይተክላል ማለት ነው፣ ይሰጠናል፣ ሰበብ ይሆነናል ማለት ነው። አዘነልን ማለት ነው፣ ስናዝን ማለት ነው አላህ አዘነ ማለት ነው። ቀልባችን ላይ እዝነትን አገባ ማለት ነው። አላህ ሲያዝን ነው እኛ ላይ እዝነት የሚገባው። አላህ ያላዘነለት ለው ሰው ጨካኝ ያደርገውና ከረህመቱ እንዲርቅ ያደርገዋል፣ መጥፎ እንዲሰራ፣ በሰዎች እንዲጨክን ያደርገዋል ማለት አላህ ይጠብቀን። ስለዚህ የዛሬው ደርስ ረህማ እዝነት ነበረ። ትልቅ ስፍራ አለው እዝነት በዲን አልእስላም ላይ። የረሱል ባህሪ፣ የሰሃባዎች፣ የዑለማዎች፣ የመሻይኾች ባህሪ አዛኞች ነበሩ። በእዝነታቸውም ሰበብ ነው ይህንን ዲን እዚህ ላይ ያደረሱት። አላህ ረሱል ባዘዛቸው ዲኑ በሚያዛቸው መሰረት በእዝነት በመሄዳቸው ነው። የእዝነት ባህሪ በመላበሳቸው ነው። ስለዚህ እኛም የእነሱን ባህሪ ተላብሰን የእዝነትን ባህሪ ይዘን አላህ በላአችንን አንስቶ ዱንያ አኼራችንን ረህመት የአላህ ረህመት እንዲያረገው ትግልና ጥረት ማድረግ ዱዓ ማድረግ ያስፈልጋል። ይህንንም እንዲወፍቀን አላህ በረህመቱ ሆኖበት እንዲሰጠን እመኛለሁኝ፣ አላህን ጠይቃለሁ። የዛሬውን ደርስ እዚህ አበቃለሁ። በሚቀጥለው እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።